አወዛጋቢው የዴክላን ራይስ ቀይ ካርድ አርሰናል ነጥብጥሏል የዴክላን ራይስ ቀይ ካርድና የዳኛው ክሪስ ከቫንጋ ውሳኔ ከራይስ መውጣት በኋላ መሃል ሜዳው የተጋለጠው አርሰናል ነጥብጥሏል ከዛ ውጪ በሱፐር ሮቦቱ ሃላንድ አልተቻለም ከሲቲዝንስ መንደር ቀዩ ትንቅንቅ ዛሬ እንዴት ናችሁ ወዳጆች ኤፍሬም የማነ ነኝ በያላችሁበት ሰላም ጤና መኛለው ቻናላችንን ሰብስክራይብ ማድረጋችሁን እንዳትዘነጉ ሀሳብ አስተያየት በመስጠት ሼር በማድረግ ከምናነሳቸው አበይት ጉዳዮች ጋር እንድትሳተፉ በአክብሮት ጠይቃለው በአለማችን ተወዳጁ ሻምፒዮና ፕሪምየር ሊግ ሶስተኛ ሳምንት የሱፐር ሳተርደይ አበይት ጉዳዩ ዙሪያ ቆይታ ይኖረናል ዛሬ ጠዋት ከሬዲዮ የቴክኒክ ችግሮች ጋር በተያያዘ በቀጥታ በቻናላችን በመለው ዓለም ስርጭት ባንገናኝም ከትናንትናው አለምን። በተለይ የአርሰናል ደጋፊዎችን ካነጋገረው የራይስ ቀይ ካርድ ውሳኔ ጋር የመድፉ ብራይተን የጨዋታ አቀራረብ ጋር እንዲሁም አርሰናል ነጥብ የጣለበት ጨዋታ ምክንያቶችን ከቀጣይ የገኒንግ ፎር ግሬትነስ የዋንጫ ምኞት ፈተናዎች ጋር ለማንሳት ጥረት እናደርጋለን በተለይ አርሰናል ከዳኛው ተገቢ የራይስ ሁለተኛ ቢጫ ካርድ ውሳኔ በላይ አሁንም ባንክሮ መዝነው ስለሚገባው የቡድን ጥልቀት የተጫዋቾች አማራጭ አልፍ ሲልም በገበያው በትኩረት ሳይፈጸመው የተዘጋበት የዘውውር መስኮት ከዋና ጨራሽ አጥቂ ጋር በተያዘ ለእኔ የብራይተኑ ጨዋታ ነገር ሁሉን አጠቃላይ የጨዋታውን ሞመንቶች ሁሉ ከዴክላንድ ራይስ ቀይ ካርድ ጋር ወሰደው እንጂ የመድፉ በጨዋታው የተፈጠሩ ድሎችን ማምከን ራይስም ኖሮ ራይስም ከወጣው በኋላ በተለይ ከካይሃርቫልስ እና ቡካዮሳካ እነዚህ ኮከቦች ያመከኗቸው ድሎች አርሰናል ነጥብ የመጣሉ ሌሎች የጨዋታው ምክንያቶች ነበሩ አርሰናል 2 ዓመት ለተሻገረ የፕሪምር የዋንጫ ህልሙ ሲበዛ በተዋቀረ ስኳዱ አሁንም በሲቲ ሌቭል ለመቀመጥ ከሲቲ በላይም ለማጠናቀቅ ፐርፌክት አርሰናል ከሳምንት ሳምንት ማየት ይፈልጋል ደጋፊው ይህንንም ይመኛል ይጠብቃል ይህ የአሰልጣኝ ሱፐርማይካርቴታ ያለፉት አራት ዓመታት በፕሮሰስ የደረጀ ዝግጁነትም ነው ከዛ ውጤታማ የደረጀ ስብስብ ጎለጎን ያሉ የቡድን አማራጭ ክፍተቶች የቡድን ጥልቀት ክፍተቶችና የፊት መስመር ጨራሽ አጥቂ ጉዳይ በየጊዜው የሚነሳ በገበያውም ዘንድሮ ያልተፈጸመ የአርሰናል ቀጣዩ ጉዞ ውጤታማነት ላይ ሌላው አሳሳቢ ጉዳይ ነው ወደ ራይስ ቀካርድ ጉዳይ መጣበታለው ከዴክላንድ ራይስ ገጠመ ባሻገር ግን አርሰናል በብራይተን የተክላካይ መስመር ትኩረት ማነስ በካይ ሃርቫርስ ተጨማሪ ብልጠት የተገኘውን መሪነት የበለጠ ማጠናከር የበለጠ ማስጠበቅ ራይስ ከወጣም በኋላ የገጠመውን በ ጥም መድፉ በሲቲ ሌቭል የበለጠ አንገት ለአንገት ተናንቆ ዘንድሮም ለመዝለቅ በተዘጋዩ የክረምት ገበያ በደረጀ ስብስቡ መሙላት ማጠናከር መጠገን መጨመር የነበረባቸው ግዢዎችን ሳይፈጽም በተለይ የቦክስ አጥቂ ጉዳይ ሳይመለስ በረሂም ስተርሊንግ ድንገተኛ ዝውውር መፈጸሙ በተለይ ስተርሊንግ ከላቀ ልምዱ ጋር የሚጨምረው ቫልዩ እንዳለ ሆኖ በአርሰናል ቀጣይ የቡድን ውጤታማነት ላይ የማይካርቴታ ስብስብ የዘንድሮም ተመሳሳይ ቀጣይ ፈተናን ያመላከተ ነበር ለኔ የብራይተኑ ጨዋታ ኤምሬትስ ላይ አርሰናል አንድ ብራይተን አንድ አወዛጋቢው ቀይ ካርድ ለራይስ ለምን ዳኛው ክሪስ ካቫንጋህና ውሳኔያቸው ዴክላን ራይስ የመድፎ የመሃል ሜዳ የልብምት መጀመሪያ በጨዋታው ቬልትማን ላይ በሠራው ጥፋት ካየው ቢጫ በኋላ የተፈጠረው ሁለተኛው ቢጫ ውሳኔ መድፉ ደጋፊዎችን ያበሳጨ አርሰናልንም በግልጽ የውጤት ዋጋ ያስከፈለ ነበረ ነገሩ ምን ነበር ከረፍት መልስ 49ኛው ደቂቃ ላይ በዴክላን ራይስ የእግር ኳስ ውጤታማ ኬሬር ለመጀመሪያ ጊዜ የተመለከተው ቀይ ካርድ ነው ይህ አነጋጋሪው ሁለተኛ ቢጫ ካርድ በተለይ ለቀይ ካርድ ሲያበቃው በተጫዋቹ ታሪክ ለመጀመሪያ ጊዜም ነው በራይስ ራይስ ቤቢ ስኬታማ የግር ኳስ ጉዞ ራይስ በኬሬ ለመጀመሪያ ጊዜ የተመለከተበት ገጠመኝ ለብዙዎች አስገራሚ ነበረ አነጋጋሪም አወዛጋቢም ነበር ዳኛው ክሪስ ከቫንግህና ውሳኔያቸው ራይስ ቬልት ማላይ ጥፋት ከሰራ በኋላ ዳኛው አስቆሙ ሁለተኛው አጋማሽ በብራይተን ሜዳ ቀኝ ክፍል ነገሩ የተፈጠረው በአደገኛ የሜዳው ክልል ወይም የጨዋታው ደቂቃ ሰዓት አይደለም ገና 49ኛው ደቂቃ ነበር ከረፍት መልስ በራይስ ፋውል የቆመውን ኳስ በፍጥነት ባልቆመ ኳስ በረጅሙ ለማስጀመር ፊቱን አዙሮ የነበረው ራይስ ላይ እንቅስቃሴውን ደሌብሬት ይመስላል ቬልትማን በቀጥታ ኳሱን ለማስጀመር ብሎ ሊመታ ሲል የራይስን እግር ይመታል በዛች ቅጥበት ራይስ ኳሷነካ አድርጎ ወደ ውጭ ሲያወጣ ይታያል ይሄ ነው እንግዲህ ያሰጣላ ያሰጥ የሚያከራከረው ለእኔ ብዙ የሚያወዛገብ አይመስለኝም ዳኛውም ህጉን ተከትለው ትክክለኛውን ቴክኒካዊ ውሳኔ ለመስጠት የሞከሩት ከጨዋታው በኋላም በጣም ደጋግሞ እንደተነገረው በጣም በብዙ መንገድ እንደተገለጸው አሰልጣኛ አርቴታም የራይስ ሁለተኛ ቢጫ ትክክል መሆኑን ጠቁሟል ግን ለምንኛ ላይ ብቻ የሚተገበረው በወጥነት በሌላ ተመሳሳይ እንቅስቃሴ አይሆንም ሲልም ወግቷል በጣም እንደተገረመ በመናገር ሱፐርማካርቴታ ራይስ ያችን ጥፋት ከሁለተኛ ቢጫ ካርዱ ውሳኔ ጋር በሰራበት ቅጽበት ከተች ሆኖ በቀጥታ ካሜራ ፊት የመሃል ሜዳ ኮኮቡ እንዳጋጣሚ ከጋሌ ጨዋታ መሃል ፉክክር ጋር በድጋሚ ጥፋት እንደፈጸመ የቀጥታ ስርጭቱ ሪያክሽኑ ላይም ያሳይ ነበር የፊቱን ሪያክሽን ማለት ነው እና ለምን ውሳኔው አወዛገበ ቴክኒካሊ ትክክል እስከሆነ ድረስ በእርግጥ ቬልትማን እየተንቀሳቀሰ ባለ ኳስ ላይ ነው በፍጥነት ጨዋታውን ራይስ ከጠገቡ ሳይረቅ ለመጀመር የፈለገው የብራይተኑ ተጫዋች ውሳኔ ታክቲካሊም ሆን ብሎ ራይስን ሪስክ ላይ ለመጣል የተደረገም ሊሆን ይችላል ይህንን በጊዜው በዛ ቅጽበት ከተጫዋቹ ውጪ ማንም ሊያውቅ አይችልም ምን እንዳሰበ ዴክላንድ ራይስ ግን ወደ ወጥመዱ የገባ ይመስላል እናም ኳስዋን በቀጥታ ሊመታ ሲል ቬልትማን ራይስ ኳሷን ወደ ውጭ ነካ አድርጎ አውጣ ይህ የዴክላንድ ራይስን አክሽን ተከትሎ ቬልትማን የራይስ ንግር ሲመታ ይታያል በዚህ ሞመንት ዳኛው ክሪስ ከቫንጋህ የወደቀው ራይስን አስነስተው ጨዋታው በፍጥነት እንዲቀጥል መከልከል ተጋጣሚን ፕሮቮክ ማድረግና መሰል ነጥቦች ጋር በሁለተኛ ቢጫ ካርዳስ ይህ በቀጥታ የራይስ ጥፋት ነው ለእኔ የአርሰናልን የውጤት ዋጋ የሚያስከፈለ ነው በዚህ ሂደት ውስጥ እንግዲህ አወዛጋቢ የተባለው በጨዋታው እንቅስቃሴ መሀል እንዲህ አይነት አጋጣሚዎች ሁሌም ሊፈጠሩ ይችላሉ ነገም የሚኖሩ ናቸው የሚቀጥሉም ግን ከጨዋታ ዓላማ የቡድን የማሸነፍ አደራና የላቀ ጋር ፕሮፌሽናሊ ከአይምሮ ጋር መቆየት በእርጋታ መንቀሳቀስ የራይስ ሚና ነበረ ካለው ከፍ ያለ የመድፉ የተጫዋሽነት ተጽዕኖ አንጻር ተቃራኒ ተጋጣሚዎችን የጨዋታ እንቅስቃሴን በፍጥነት እንዳይቀጥል ማገድ እንደዚሁም ተቃራኒ ተጋጣሚዎችን ፕሮቮክ ማረግ የጨዋታ እንቅስቃሴን በፍጥነት እንዳይቀጥል ማገድ ኳሷን ልክ ራይስ እንዳደረገው ነካ አድርጎ ወደ ውጭ ማውጣትም ሆነ በብስጭት ዳኛ ፊት ማንጠር ህጉን ተከትሎ ለቢጫ ማስጠንቀቂያ የሚዳርጉ ናቸው እንደዚህ አይነት መሰል ሂደቶች በዳኝነት ህጉ መሰረት ይህ ሲሆን ግን ለምሳሌ ዳኛው ክሪስ ካቫንጋ ቬልትማን ውሳኔውን ሲሰጡ ከራይስ ፋውል በኋላ ኳሷን አቁመው እንዲመታ ራይስ ምርቀቱን እንዲጠብቅ ያለማድረጋቸው ከቬልትማን ደሌብሬት የሚመስል የመድፉ ደጋፊዎችን የሚያበሳጭ አክሽን ጋር መሀል ዳኛው ነገሩን ግራቀኛ ያለማየታቸው ለውሳኔ መፍጠናቸው አርቴታ ከአግራሞት ጋር እንደገለጸውም በወጥነት ይህ አይነት ሂደቶችን ያለመፈጸሙ የፕሪምየር ሊግ ዳኞች ዋና ክፍተት መሆኑን አርቴታ ጠቁሟል እዚህ ላይ እውነት አለው አንዳንዴ ታርጌት የሚመስሉ ውሳኔዎች ከፕሪምየር ሊግ አወዛጋቢ ዳኞች በውስን ክለቦች ላይ ይታያሉ ከዛ ውጪ ምናልባት እንደ ተጨማሪ ሊገለጽ የሚችለው የጨዋታው ሰዓቱ ገና ከመሆኑ አንጻር ከኢንሲደንቱ ጋር አጋጣሚ የተፈጠረበት የሜዳ ፖዚሽን እና ሌሎች ሂደቶችን የማመዛዘን የማየት የመቻል ልምድ በዛሽ ሞመንት ከውሳኔ በፊት በዳኛውና ዳኛው ላይ ብቻ የሚቀርብ ነው ለምሳሌ በላቀፍ ክክር በጨዋታ የመጨረሻ ደቂቃ አደገኛ የጎልቦታ ቢሆን የስ ተጋጣሚን ማበሳጨት ጨዋታው በፍጥነት እንዳይቀጥል ማገድ ከሚሉ ነጥቦች ጋር በዳኛ ውሳኔ የተጻፈውን ህግ ተከትሎ ተግባራዊ የሚደረጉ ውሳኔዎች አሉ ብራይስ ኬሬር የመጀመሪያው ቀይ ካርድ ገጠመኝ ግን ደቂቃውም የጨዋታው እንቅስቃሴ ቦታውንም ለመዘነ የፈለገ ቴክኒካ ላይ የተጻፈ ህግ ቢሆን እንኳን መሃል ዳኛው ችለው በቃል አስጠንቅቀው ማለፍ የሚችሉበት እድል በመኖሩም ምክንያት ነው ብዙዎችን ያከራክረው ለብራይተንና ለቬልትማንግን ቁማሩ ከመጀመሪያውም የራይስ ቢጫ ካርድ ማግስት የሰራ ይመስል ነበር በጨዋታው እንደታየውም ከራይስ መውጣት በኋላ የተጋለጠው የመድፉ መሃል ሜዳ ላይ በቀጥታ ወደ ጎል አሲስት የተደረገ ኳስ ነው ብራይተንን ላቸ ያበቃው አርሰናል ፈጥኖ በዚህ ደረጃ እንዴት ተገለጠ መሃል ሜዳው ራይስ እንደወጣ ከራይስ ብዙ ያነጋገረ ግልጽ የተጫዋቹ በየትኛውም ሞመንት ቢሆን የተፈጸመ ክለቡንም የውጤት ዋጋ ያስከፈለ ስህተት ባሻገር ግን አሁንም አርሰናል ይህንን ጨዋታ እንደ መሪነቱ ተቆጣጥሮ መውጣት ያልቻለው የተጫዋቹ መውጣት የፈጠረው ግልጽ ክፍተት እንዳለ ሆኖ ለውጤቱ ዋጋ መክፈል ማለት ነው መድፉ ግን የማሸነፍም ዕድል ነበረው የባከኑ የማጥቃት ዕድሎች ከራይስ መውጣት በኋላ ያየለው ብራይተን በጥሩ ጌም ማኔጅመንት ጨዋታውን ባቻ ውጤት ተቆጣጥሮ ለመጨረሽ አርሰናል በጎዶሎ ተጫዋች የነበረው የምርፉ ጥንካሬ አብሮ መገለጽ ያለበት ይመስለኛል በዋናነት ደግሞ አርሰናል በራይስ ቀካር ለቀጣይ ቻሌንጅም በፍጥነት ገና በሦስተኛው ሳምንት ከመስታወቱ ፊት የቡድን ክፍተቱን የታዘበበት እድልን የሚያገኝበት ጨዋታ ነው የሱፐር ሳተርዴው የኤምሬትስ የብራይተናቻ በተለይ ገቢያው ሳይዘጋ መጠገን መድፈን የነበረበት የመጨረሻ አጥቂ ጉዳይ ለዋንጫው ህልሙ እንዲሁም እንደ ክሪስካቫንጋ ካቫንግ አይነት ውሳኔዎች በቀጣይም ከመኖራቸው አንጻር በጨዋታ መሃል በእግር ኳስ የሚፈጠሩ አይታወቅም አርሰናል አርቴታ እንዳለው የዳኛው ውሳኔ ወጥነት ጉዳይ ጥያቄ እንዳለ ሆኖ ግን ከቅሬታ ባሻገር የማይተኩ ኮኮቦች ሲቀጡ በመድፉ እንቅስቃሴ ወይ ቢጎዱ በማንድ ክፍተቱ ሊሸፍን ነው ሌላው ማይካርቴታ ቀጣይ ጉዞ ላይ የሚነሳው ጥያቄ ነው ይህ የበርካታ ታላላቅ ስፖርት ባለሙያዎች ማሳብ ነው በተለይ እንደ ደክላንድ ራይስ ሳሊባ ቡካዮሳካ ኦዴጋርድ ማጋሊሽ ቤንዋይት ማርቲኔል የመሳሰሉ የማይተኩ ኮኮቦች ጉዳት ቢያጋጥማቸው ቅጣት ቢያጋጥማቸው እንደ ራይስ አይነት አጋጣሚ ቢፈጠር በእግር ኳስ ወደፊትም ሊሆን የሚችል ነው በአራት ዓመት የደረጃው ቡድን በሲቲ መነጸር ሲታይ አማራጭ የሌለው ዋና ሱፐርስታሮቹ ሲጎሉ ወዲያው የሚጋለጥ ዘንድሮም የገበያው ዕድሉን አባክኖ ያለ ዋና ተፈጥሮ ያጥቂ የቀጠለ መሆኑ መድፈኛው ለሊጉ ዋንጫ ህልሙ መሳካት በሲዝኑ በቀጣይም ፈተናው እልፍ መሆኑን የሚጠቁሙ ናቸው ይላሉ ተንታኞች አሳማኝ ነጥብ ነው ከተጠናቀቀው ሲዝን መፈጸም በኋላ አርሰናል ላይ የተነሳ በበቂ ሁኔታ በክረምቱ ገበያ ያልተመለሰ ከካላፊዮሪ ሞሬኖና ስተርሊንግ ግዢ በኋላ ስሚዝሮው ሬስ ኔልሰንን ኒኪታን የመሳሰሉትን የሸኘው የገኒንግ ፎር ግሬትነስ ጦር በወጣቱ ጀነራል ሱፐርማይካርቴታ እየተመራ ከማስተሩ ፔፕ ጋርዲዮላ ሲቲ ከፍታ ለመድረስ ራሱን ሲቲን መምሰል ከመስታወቱ ፊት በቡድን ቅርጽ እንደሚያስፈልግ ይታመናል ምንም ጥርጥር የለውም በተደጋጋሚም የተነገረ ጉዳይ ነው በውስን ኮኮቦች ላይ የተንጠላጠለ የውጤት ስትራቴጂ ግን ምናልባትም የውጤት ዋጋ እንደሚያስከፍል ገና በጠዋት በሲዝኑ በዴክላንድ ራይስ ካርድ የገጠመውን አርቴታና አርሰናል በራይስ የገጠመውን ለማየት ለመመዘን ለቀጣይ ፈተና ለመዘጋጀት ሌሰን የወሰዱበት ይመስላል ምንም ከማይካደው ያለፉት አራት ዓመታት በፕሮሰስ የደረጀ የአርሰናል ተደናቂ የቡድን ግንባታ ባሻገር በሲቲ ሌቭል ለመድረስ ከሲቲ ናትም ለመቀመጥ ግን አርቴታና አርሰናል ከራይስ የትናንትና ሞመንት በመነሳት በተለቀቀ ካርዱ ማግስት የገጠመውን ፈተና ለቀጣይ ቻሌንጁ ትልቅ ሌሰን ከብራይተኑ ጨዋታ ገና በጠዋት በሲዝኑ ለመውሰድ የቻለበት ይመስለኛል አርሰናል ቀጣይ ሳምንት ውድ 10 ሰዓት ላይ ከቶትናም በዶሮዋ መንደር የሚጫወት ሲሆን በሰሜን ለንደን ደርቢ ያለ ዴክላንድ ራይስ ይቀርባል ከዛ ውጪ አዲሱ ፈራሚ ሞሬኖን በአንድ ልምምድ ቀን ብቻ በጉዳት በማጣቱ በመሃል ሜዳው ሰፊ ክፍተት ይፈጠራል አደራው አሁን የቶማስ ፓርቴና ጆርጊኒዮ ይሆናል ከዶሮዋ ፊት ማለት ነው በሱፐር የዛሬ ሳምንት 10 ሰዓት በዛ የጎረቤት ተቀናቃይ ፍጥጫ አርሰናል በምን አይነት የጨዋት አቀራረብ ይታያል ከወዲው አጓጊ ነው ከዛ ውጭ የተከበራችሁ የስፖርት ቤተሰቦች ትናንትና በሱፐር ሳትርዴይ ሮቦቱ ሃላንድ አልተቻለም ሻምፒዮኑ ማንቸስተር ሲቲ በምቾት እንደ ልማዱ ወስታምን በማሸነፍ 100 የድል አጀማመሩን ቀጥሏል ኤሪናላንድም ሲበዛ በአማራጭ ኮከቦች ጥልቅ በሆነው ውጤታ ማስኳድ በየሳምንቱ ሶስታ ሀትሪክ መስራት ዋናው የቤት ስራ አድርጎታል በፕሪምየር ሊጉ ብቻ ብዙ ጊዜ ሀትሪክ ከሰሩ ኮኮቦች መካከል ሺረርን ተከትሎ ሁለተኛ ሲቀመጥ ሀላንድ ስምንት ጊዜ በሊጉ ሶስት አሰርቷል ወይም ሀትሪክ አለን ሺረር ደግሞ 11 ጊዜ ሰርቷል የቀድሞ እንግዲህ የብላክበርንና ኒውካስል ኮኮብ ከሺረርና ሃላንድ ቀጥሎ ዋዛ ዋይንሮኒ ሰባት ጊዜ አንድ ኮል 5 ጊዜ አዲሱ መድፈኛ ረሂም ስተርሊንግ 5 ጊዜ በሊጉ ሃትሪክ በመስራት ተከታይ ናቸው በ የፕሪምየር ጨዋታዎች ልምዱ ኤሪን ሃላንድ 7 ጎል በማስቆጠር ይሄ ኮኮ በሶስተኛ ዓመቱ የሲቲዘንስ ቆይታው የበለጠ ለማንቸስተር ሲቲ ከፍታ ድንቅ አጀማምርም አድርጓል ውድ ቤተሰቦች ማንቸስተር ዩናይትድ ከሊቨርፑል ቀዩ ትንቅንቅ ምሽት 12 ሰዓት ይደረጋል ከጨዋታው በኋላ ከሚኖሩ አቤት ጉዳዮች ጋር የምንገናኝ ይሆናል ስለ ተከታተላችሁ እናመሰግናለን ሐሳብ አስተያየት አድርሱን ኤፍሬሜማን ኦፊሻል የዩትዩብ ቻናሌን ሰብስክራይብ በማድረግ ከኛ ጋር እንድትቆዩ በዚህ አጋጣሚ ጥሪ አስተላልፋለሁ? በያላችሁበት ሰላም ጤና ፍቅር በድጋሚ መኛለው ማታ እንገናኛለን ከቀዩት ንቅንቅ ድራማዊ ሞመንቶች ጋር